ከአርትስ ቴሌቪዥን አርስተ ዜናዎችን በማስቀደም እንጀምራለን በ2015 ከ72 ቢሊዮን ብር በላይ ከዘረፋ ማዳን መቻሉን የፌዴራል ሥነ ምግባርና ጸረ ሙስና ኮሚሽን ገለጸ በሊቢያ የጎርፍ አደጋ የሟቾች ቁጥር እስከ 20000 ሊደርስ እንደሚችል ተነገረ ኢትዮጵያውያን እንደ ቀድሟቸው ተሳስበው መኖር አለባቸው ሲሉ የመቀሌ ከተማ ነዋሪዎች ጥሪ አቀረቡ ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር የአብስራ ገዛኝ ነኝ አብራችን ቆዩ በ2015 ከ72 ቢሊዮን ብር በላይ ከዘረፋ ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ ኮሚሽኑ ለሙስና ወንጀል ጭብጥ ያላቸው ከ800 በላይ ጥቆማዎች ተለይተው ለአቃቤ ህግ ለምርመራ መላካቸውን አስታውቋል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሩ ዶክተር ሳሙኤል ርቃቶ ለጊዜ እንደገለጹት በተጠናቀቀው አመት የብሔራዊ ጸረ ሙስና ኮሚቴ ተቋቁሞ በልዩ ሁኔታ ቅንጅታዊ የጸረ ሙስና ትግል ተደርጎ ተጠያቂነት አሰራር መፍጠር ተችሏል ብለዋል በፌዴራል ና በክልል ተቋማት የህግ ተጠያቂነት የምርመራ የክስና የክርክር ሂደት የተጀመረባቸውና ውሳኔ ላይ የደረሱ ጉዳዮች ስለመኖራቸውም ተናግረዋል በተለይም ደግሞ ለሙስና ተጋላጭ የነበሩ ትልልቅ የግዢ ሂደቶች ተቋርጠው ግልጽነትና ተጠያቂነት ባለው የአሰራር ሂደት እንዲፈጸሙ ተደርጓል ብለዋል በዚህ በ2015 ዓ ም ከ7.2 ቢሊዮን ብር በላይ ከዘረፋ ማዳን መቻሉን ገልጸው በሺዎች ሄክታር መሬትን የሽያጭ ሂደት በማቋረጥም ወደ መሬት ባንክ እንዲመለስ ተደርጓል ነው ያሉት ኮሚሽነሩ የተቋሙን ዲጂታል አገልግሎት ማጠናከር የዜጎች ተሳትፎን ማሳደግና እንዲሁም ከሚዲያ ተቋማት ጋር ጠንካራ ግንኙነት በመፍጠር የሙስና ወንጀልን የመከላከል ስራ በተያዙ አመት ተጠናክሮ ይቀጥላል ሲሉ ዶክተር ሳሙኤል ኡርቃቱ አስታውቋል በሊቢያ የጎርፍ አደጋ የሟቾች ቁጥር እስከ 2 ሺህ ሊደርስ እንደሚችል ተነገረ 125ሺህ ነዋሪዎች ባሏት የሊቢያ ደርና ከተማ የተከሰተው ከባድ ጎርፍ በሺዎች የሚቆጠሩ ሰዎችን ህይወት የቀጠፈ ሲሆን በትንሹ አስር ሺዎች የደረሱበት አልታወቅም አደጋውን ተከትሎም የከተማዋ ከንቲባ አብዱልመናም አልጋይቲ ጎርፎ ያስከተለው የጉዳት መጠንን ተንተርሶ የሟቾች ቁጥር ከ18 እስከ 20 ሊደርስ እንደሚችል ተናግረዋል እስካሁን ድረስ ግብፅ ቱኒዚያ የተባበሩት አረብ ኤምሬት ቱርኪየ ና ኳታር የመሳሰሉ ሀገራት ለሊቢያ አጋርነታቸውን በማሳየት የነፍሳድን ሰራተኞቻቸውን ልከዋል ከዚህ በተጨማሪም ግብጽ ከቀናት በፊት በሞሮኮ የደረሰውን ረደ መሬት ጨምሮ በሊቢያ የብዙዎችን ህይወት የቀጠፈውን አሰቃቂ የጎርፍ አደጋ በማስመልከት የሶስት ቀናት ብሔራዊ የሀዘን ማወጃውን አስታውቃለች ቀደም ሲል በሞሮኮ በተከሰተው ረደ መሬት ከ ሺ በላይ ሰዎች ለህልፈት ሲዳረጉ በሊቢያ በተከሰተው የጎርፍ አደጋ ደግሞ እስካሁን ከ ሺ በላይ ሰዎች መሞታቸው ተገልጿል የአፍሪካ ልማት ባንክ በኢትዮጵያ የኃይል አቅርቦትን ለማሻሻል የሚያግዝ የ14 ሚሊዮን ዶላር ድጋፍ አጸደቀ ከተፈቀደው ድጋፍ 52 ሚሊዮን ዶላሩ ከአፍሪካ ልማት ፈንድ የተገኘ ሲሆን ቀሪው ደግሞ የባንኩ የብድር አጋር ከሆነው በኮሪያ አፍሪካ የኢንጂነሪንግ ኢንቨስትመንት ማዕቀፍ ስምምነት ከኮሪያ ኢኮኖሚ ልማት ትብብር ፈንድ የተገኘ ነው ተብሏል ፕሮጀክቱ በምስራቅ ኢትዮጵያ ያለውን የኃይል ቋት አቅም በማሳደግ ታዳሽና አስተማማኝ የኤሌክትሪክ አቅርቦት የሚያሳድግ የባንኩ የኃይል ልማት መሆኑን ዳይሬክተር ባቺ ባልዴህ ተናግረዋል በምስራቅ ኢትዮጵያ የሚደረገውን የኃይል አቅርቦት ጥረት ያግዛል የተባለው ይህ ፕሮጀክት አርብቶ አደሮች አነስተኛ ማሳ ያላቸው አርሶ አደሮች ና ሌሎች የማህበረሰብ ክፍሎችን ተጠቃሚ ያደርጋልም ተብሏል ግንባታው ሲጠናቀቅ በምስራቅ ኢትዮጵያ ክፍል ያለውን የሀይል ማስተላለፊያ አቅም እንደሚያሳድግም ይጠበቃል ፕሮጀክቱ በቀጣይ ከሶማሊያ ጋር የሀይል ትስስር ለመፍጠር እንደ መነሻ ሆኖ የሚያገለግል ሲሆን ለአፍሪካ ቀንድ ቀጠናዊ መጣ ሀብታዊ ውህደትን በማሳለጥ ና ንግድን በማቀላጠፍ ረገድ አስተዋጽኦ ያደርጋልም ነ የተባለው ቭላዲሚር ፑቲን በኪም ቀረበላቸው የቀረበላቸውን የሰሜን ኮሪያ የጉብኝት ግብዣ ተቀበሉ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከኪም የቀረበላቸውን ግብዣ የተቀበሉት ሁለቱ መሪዎች ከአራት አመታት በኋላ ባደረጉት የፊት ለፊት ውይይት ነው የመሪዎቹ ግንኙነት የመጣው ሩሲያ በዩክሬን እያካሄደች ባለው ጦርነት ተባባሪዎቿን እያደራጀች እንዲሁም ፒዮንግያንግ ወታደራዊ መዋቅሯን በዘመናዊ መልክ እያጎለበተችበት ባለበት ወቅት ነው ኪም ጆንጎን የጉብኝት ግብዣውን ለፑቲን ያቀረቡት ከአራት ሰዓታት በላይ የፈጀ ውይይት ካደረጉ በኋላ ነውም ተብሏል ቪላዲሚር ፑቲንም ግብዣውን በደስታ ተቀብለው የሩሲያና ሰሜን ኮሪያን ወዳጅነት ታሪክና ወግ ለማስቀጠል ያላቸውን ፍላጎት በድጋሚ አረጋግጠዋል ስትል ፒዮንግያንግ ገልጻለች በሩሲያ የተካሄደው ውይይት ኪም በዩክሬን ለሚካሄደው ጦርነት የጦር መሳሪያ ለመሸጥ ሊስማሙ ይችላል የሚል ስጋት አሜሪካም ሆነ በሌሎች ሀገራት ዘንድ ስጋት አሳድሯል ምናልባትም አገሪቱ ወታደራዊ ጥርካሬ በላቀ የሚያራምድ ቴክኖሎጂን ለመለዋወጥ ውል ሊፈጽሙ እንደሚችልም ተነግሯል ብሔራዊ የዲጂታል መታወቂያ የተማሪ ቅበላ ና ሌሎች ተግባራትን ያሳልጣል ተባለ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የብሔራዊ ዲጂታል መታወቂያ ፕሮጀክት ስራ አስኪያጅ አቶ ስላሴ ጉዳዩ ጉዳዩን አስመልክተው የጋራ መግለጫ ሰጥተዋል በመግለጫቸው የዲጂታል መታወቂያን በትምህርት ተቋማት መደበኛ ተማሪዎችን መለያ አድርጎ ለመተግበር ከስምምነት ላይ መድረሳቸውን ገልጿል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ጊዜ የዲጂታል መታወቂያው የተማሪዎችን ማንነት ወጥ በሆነ መልኩ ለመለየት የሚያስችል መሆኑንም ተናግረዋል በትምህርት ተቋማቱ የዲጂታል መታወቂያ ተግበራ በሚያስፈልገው ልክ ውጤታማ እንዲሆን ባለድርሻ አካላት የየበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል ይሄ ናሽናል አይዲ መኖር የትም ያለው ተማሪ አንድ አይነት አይዲ ኖሮት በዛ መጠቀም የሚችልበት ነገር መኖሩ ለትምህርት ሴክተሩ በጣም በጣም ይጠቅማል ዮዳ እንዳለው ይሄ ዛሬ የጀመርነው ነገር አይደለም ቀደም ብለን ሁሉ ስንነጋገርበት ነበር በምን ሲስተም ቢሆን ይሻላል የተለያዩ ሲስተሞችን ሞክረን ፋይነሊ ዩኒፋይድ የሆነ አንድ ሲስተም ነው መኖር ያለበት በሚለው ተነጋግረን በአስራ ሁለተኛ ክፍል ነው መጀመሪያ ላይ የጀመር ነው ቀስ እያልን ከአንደኛ ክፍል ጀምሮ ተማሪ ሬጅስተር ሲያደርግ ከዚህ ከናሽናል አይዲ ጋር ዩኒፋይድ የሆነ ሬጅስትሬሽን ሲስተም ካለን ዘን በአጭር ጊዜ ሁሉንም ተማሪዎቻችን በደንብ ማወቅ የትምህርት ውጤታቸውና የተማሩበትን እንትን ከአንድ ቦታ ሆነን በቀላሉ ማየት የምንችልበትን እንትን ነው የሚሰጠና ለእኛ በጣም ጥሩ አጋጣሚ ነው ስርአቱ በሁሉም የትምህርት ተቋማት አበይት የማንነት ማረጋገጫ ስርአት ሆኖ እንደሚያገለግል ና የአሰራር ድግግሞሽንም እንደሚቀንስ ነው ያብራሩት አርትስ ቴሌቪዥንን እየተመለከታችሁ ትገኛላችሁ ከዋና ዋና ዜናዎች አንዱ እናስታውሳችሁ በ2015 እስከ 72 ቢሊዮን ብር በላይ ከዘረፋ ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ ካፍታ ቆይታ በኋላ ኢትዮጵያውያን እንደ ቀድሟቸው ተሳስበ መኖር አለባቸው ሲሉ የመቀለ ከተማ ኗዋሪዎች ጥሪ አቀረቡ በአቪሽን ዘርፍ ለመሰማራት የተቋቋመው ኖርዝ ስታር የንግድ አክሲዮን ማህበር ወደ ስራ ለመግባት እየተዘጋጀ መሆኑን ገለጸ አክሲዮን ማህበሩ በኮቪድ-19 እና በሰሜን ኢትዮጵያ በነበረው ጦርነት ሳቢያ አስቀድመው ወደ ስራ ለመግባት እንቅፋት እንደገጠመው አስታውቋል የኖርዝ ስታር የንግድ አክሲዮን ማህበር መስራችና ምክትል የቦርድ ሰብሳቢ አቶ መኮንን በየነ ስቱዲዮ ተገኝተው ከማህበሩ ምስረታ ጀምሮ ያለውን ሁኔታ ነግረውናል በኖርዝ ስታር ካምፓኒ ከተቋቋመ 219 ሴፕቴምበር ነው ተቋቋሙ ግን ኦፊሻል የወጣው በ በፈረንጅ ማወራው ፌብሪ 16 ፎር ኮቪድ ኦልሞስት እንግዲህ ሶስት አመት ከምናምን ይሆነዋል ዋና አላማው እንግዲህ የተነሳበት የራሱን የቻለ የትራንስፖርትና ሎጂስቲክ ካምፓኒ ሆኖ እንዲወጣ ነው በአየር በምድር እና በባህር የትራንስፖርትና ሎጂስቲክ ለመጀመር ታስቦ የተቋቋመ ነው አሁን ምን አይነት ሁኔታ ላይ ይገኛል ወል ያው በትንሽ ወራት ውስጥ ጥሩ ሄደን ነበረ ሀያ ሀያ ኮቪድ ሲመጣ ያው ነገሮች ተበላሹ ሁሉም ሰው ተበተነ ያው ከዛ በኋላ ደግሞ እንደገና ያው ዋናው መስሪያ ቤቱ እንግዲህ ያው ትግራይ ክልል ነበረ ያን በጣ ከዛ በኋላ ደግሞ አስከፊው አላስፈላጊ ጦርነት እሱም ያው የራሱን የሆነ ተጽዕኖ አድሮበት አሁን እንደገና ሪ ዲዛይን አርገን ወደ ስራ እየተመለስን ያለ ነው ቀደም ሲል እንዳሉት እንግዲህ ማዕከሉ ወደ ትግራይ ክልል ነው ያለው መቀመጫችንም መቀሌ ላይ ለማድረግ አስበናል ነው ያሉት እና እንደው ከሌሎቹ የኢትዮጵያ ክልሎች ና ከተሞች መቀሌ ለምን ተመረጠች ምን የተለየ ነገር ኖሯት ግሬት ኮስችን እንግዲህ ትግራይ ያው እንደሚታወቀው የኢትዮጵያ ጌትወይ ነች በተለይ በሰሜኑ ክፍል ብዙ ነገር ያለው ሰሜን ነው ማለት ሰሜን ስል ዩሮፕም አሜሪካም ቻይናም ወረበር ያለው ከአዲስ አበባ ቀድሞ የሚገኘው ያው ትግራይ ነው አንድ እሱ ነው ሁለተኛ አራት ፖርቶች አሉ ፕሮክሲሚቲ ማለት ነው ቅርብ የሆኑ ለኢትዮጵያ ቤዚክ ሌለ ትግራይ አንደኛው ፖርት ሱዳን ነው ሌላ ሁለቱ ኤርትራ ያሉት ፖርቶች አሉ ዋናው ደግሞ ጅቡቲ ለአዲስ አበባ ከሚቀርብ ለትግራይ ይቀርባል ከሌሎች ከተሞች ድሬዳዋን ባህር ዳርን ኢቨን አዲስ አበባን ማስበል ነበረ አዲስ አበባ ያው እንደሚታወቀው ስ ቨሪ ኮንጀስተድ በተለይ ለኤር ሰርቪሱ ኮንጀስተድ ስለሆነ የግድ ዊኒቱ ሀብ ቦታ ስንፈልግ ትግራይ ሱ ተብሎ ሆነ ነው ያገኘናት ለዛ ነው ያቋቋም ነው ሌላው ሀያ አስራ አንድ ፖሊሲ ወጥቶ ነበረ የኢንቨስትመንት ተከልሶ የተሰራ ፖሊሲ ስለነበረ ያን ምክንያት በማድረግ በተለይ ደግሞ ትውልድ ኢትዮጵያውያን ሌሎቹ መሳተፍ እንደሚችሉ በአቪሽን ሴክተሩ በመገለጹ እሱንም ይዘን መጣን ሌላው ሳታም ይባላለ የሲንግል አፍሪካን ኤር ትራንስፖርት ማርኬት የሚባል ይሄ ኢንትራ ሲቲስ ፍሪሊ መንቀሳቀስ የሚችሉበት በተለይ አፍጋት ኤግዛክት ነበር በተለይ አፍሪካ ሀገሮች የፈረሙት ስለነበረ እሱንም ቻንስ ይዘን ነው ሀብ ለመፍጠር ነው ሄድ ነው ልክ እንደ ሴማዝ ያለሁበት ከተማ ሽካጎ የዩናይትድ ኤርላይንስ ሲት ነው አምን ሀብ ነው አሜሪካን ኤርላይንስ ሂውስተን ቴክሳስ አለ አትላንታ ውስጥ ዴልታ አለ እንደዚህ እንደዚህ ነገሮች ለማድረግ ነው እሱ አንዱ ነው ሁለተኛ ደግሞ ቱሪስት አትራክሽን እንደሚታወቀው ያው ትግራይ ብዙ የቱሪስት አትራክሽኖች ቦታ አሉ ስለዚህ ያው ከሰሜን ከላይ የሚመጣውን እንደ ጌታ እንደ ወይ ያርገን የአፍሪካ ጌትዌ የኢትዮጵያ ጌትዌ ያርገን ለመጠቀም ነው የራሳችን ና ፍጠረ የፍጠረ ያሰብ ነው መልካም ቀደም ሲል እንደጠቀሱት ነው ምናልባት እዚህ ላይ በደንብ ማብራሪያ እንዲሰጡበት እንዳሉት የአየር ትራንስፖርት ላይ መስራት በዛ ሴክተር ላይ በጣም ከፍተኛ ወጪ የሚጠይቅ ነው እና አጋር አካላቶቹ እነማን ናቸው የእናንተ ዝግጁነት የት ድረስ ነው የሚለው ላይ በደንብ ቢነግሩ ያ በዝግጁነት ከዚያ ፊት ያው ኮቪዱም ጦርነቱም አበላሸብን እንጂ ጥሩ መስመር እያያዘን የነበረው አሁን ወደዛ ነው የምንመለስ አሁን ላስቱ ከሁለት ሳምንት በፊት ነው የጠቅላላ ጉባኤ ጠርተን የነበረው ወደ 750 አባላት አሉን እዚህ ኢትዮጵያ ውስጥ ከኢትዮጵያ ውጭ ደግሞ ከ500 በላይ አባላት አሉን ስለዚህ ያው ሞር አርገን ያው ገንዘብ ሬዝ ካረግን በኋላ ለመጀመር ነው ሂማን ካፒታል በአጭር ጊዜ ውስጥ ከአቪሽን ለ ለመጀመር አንዱ ጥረት ከምናደርግባቸው ነገሮች ውስጥ አንዱ ነው የተለያየ ቦታ ላይ በአለም በተለያየ አለም ያሉ ኢንተረስት ያላቸው ሰዎችንም ሪክሩት ላይ ማድረግ ፕላኑ አለን ግን ፎርክ አሁን የጀመር ነው የዛሬ ሁለት ሳምንት ነው እንግዲህ ብዙ ውሳኔዎችን ያሳልፍ ነው ሼር ሆልደሮች ተሰብስበው ውሳኔዎች ያሳልፈናል አዲስ አበባ ኦፊስ እየከፈትን ነው በአጭር ጊዜ ውስጥ እንግዲህ እንቅስቃሴ አድርገን እንጀምራለን ብለን እንገምታለን በጣም ከልብ እናመሰግናለን ለሰጡም ማብራሪያ በጣም ነው ማመሰግነው በርቱ አውሮፓ ህብረት በሳህል ቀጠና ዲሞክራሲያዊ ስርዓትን በመገንባት ሂደት አልተሳካለትም ተባለ ይህንን ያሉት የአውሮፓ ህብረት የዲፕሎማሲ ኃላፊ የሆኑት ጆሴፍ ቦሬል ናቸው ህብረቱ በስትራስቡርግ ከተማ በነበረው ስብሰባ በአፍሪካ የሳህል ቀጠና ላይ ላለፉት ዓመታት የወሰዳቸው እርምጃዎች በተመለከተ ግምገማ አድርጓል የአውሮፓ ህብረት ያለፉት አስርት ዓመታት በቀጠናው ከ800 ሚሊዮን ዩሮ በላይ ወጪ በማድረግ 50 ሺህ የሚጠጉ የማሊና የኒጀር የጦር መኮንኖችን አሰልጥኗል በተጨማሪም ልዩ ልዩ የኢኮኖሚና ማህበራዊ ድጋፎችን ሲያደርግ መቆየቱም ቷል ቦሬል በቀጠናው የአውሮፓ ህብረት ማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮችን ለመቅረፍ የተከተላቸው መንገዶች ውጤታማ ሳይሆኑ መቅረታቸውን አስታውቋል በቀጠናው እየተለመደ የመጣው ወታደራዊ መፈንቅለ መንግስት ዲሞክራሲያዊ ስርዓትን ለማስፈን ሲጥር ለቆየው ተቋም ደንቃራ መሆኑንም ገልጸዋል የተረጋጋ መንግስታዊ ስርዓት ባለመኖሩ ቀጠናው ለሽብርተኞች አመቺ እየሆነ በመምጣቱ የዜጎች በሰላም ወጥቶ መግባት ብሎም የኢኮኖሚ ተሳትፎውን ስለመቀነሱ ስብሰባው ላይ ተነስቷል ከፈረንጆቹ 2020 ወዲህ በማሊ ቻድ ቡርኪና ፋሶ ና ኒጀር ወታደራዊ መፈንቅለ መንግስት መደረጉ የሚታወስ ነው ኢትዮጵያውያን እንደ ቀድሟቸው ተሳስበው መኖር አለባቸው ሲሉ የመቀለ ከተማ ነዋሪዎች ጥሪ አቀረቡ ነዋሪዎቹ ከስምምነቱ በኋላ ህዝቡ ወደ መደበኛ ህይወቱ እንዲመለስ በትኩረት መስራት እንዳለበትም ተናግረዋል ኤደን ገብረ እግዚአብሔር ተጨማሪ አላት ለሁለት ዓመታት በሀገራችን በሰሜኑ ክፍል የተካሄደው ጦርነት ህዝቡን ለሞት ለረሃብ ለመፈናቀል እና ለተለያዩ የሰብዊ መብ ጥሰቶች ያጋለጠ መሆኑ ይታወቃል በጥቅምት ወር 2015 ዓ በፌዴራል መንግስቱ እና በህወሀት ኃይሎች መካከል በተደረገ ጦርነቱን በዘላቂነት የማቆም ስምምነት ጦርነቱ ሊቆም ቢችልም አሁንም በኤርትራ ኃይሎች የተያዙ አካባቢዎች መኖራቸው ከተለያዩ አካባቢዎች የተፈናቀሉ ዜጎች በችግር ላይ መገኘታቸው እና ሌሎችም ችግሮች እንዳሉ ይገለጻል አርቲስት ቴሌቪዥን በመቀለ ከተማ ተገኝቶ ያነጋገራቸው ነዋሪዎች ሁለት ዓመት በዘለቀው ጦርነት ስለተፈጸሙ አስከፊ ነገሮች ተናግረዋል እንዲሁም በጦርነቱ ለተጎዱ ሰዎች ና ለወደሙ ንብረቶች ተጠያቂ ማን ነው የሚለው እንደተጠበቀ ሆኖ መጪው ጊዜ ሊታሰብበት ይገባል ብለዋል የነበረው አይመልስ አናየው ማንስመው ለማንም አይሆንም አይሁን አሁን ግን አሁን ያለው ተስፋ ግን ሙሉ እንዲሆንልን ለሁላችን ተስፋን ተስፋ ሙሉ እንዲሆንልን ነው ምንመኝ ሰላም እንዲሆንልን ሁሉ ኢትዮጵያ አውሮ እንዲኖር እንደነበረው እንዳለፈው ጊዜ አውሮ እንደነበረ አውሮ እንዲሆን ምኘቴ ነው እንጂ ማ ስንት ነገር እንዳለፈ ስንት ነገር እንደተቀጠፈ ስንት ልጆች ስንት ህጻኖች ስንት እንደወደመ ስንት ንብረት እንደወደመ ምን ልበልሽ ተናግሬ እኔ ተናግሬ አልጨርሰው ያለፈው ሁለት ወይም ሶስት አመታት ለትግራይ ህዝብ እጅግ ከባድ በጣም አስቸጋሪ አመታት ሆኖ ያለፉት በማንኛውም መመዘኛ ቢታይ በሰብአዊ በኢኮኖሚ በምን በሁሉም መመዘኛ ቢታይ በጣም አስቸጋሪ ጊዜ ነው ያለፈው ይህ ነገር ለወደፊቱም ሊጸጽተን የሚገባ ነገር ነው ምክንያቱም እቻ ሀገር በጣም ትልቅ ተስፋ ነበራት ኢትዮጵያ በምን አይነት መንገድ ላይ እንደነበረች ኢትዮጵያን ብቻ አይደለም የሚመሰክሩት አለምም የሚመሰክረው ነበር ነገር ግን ማን ነው ችግር የፈጠረው ማን አሁን መጠየቅ ያለበት የሚለው እንደተጠበቀ ሆኖ ኢትዮጵያ በተለይ ደግሞ የትግራይ ህዝብ በጣም ወደ ከፍተኛ የሆነ ችግር ውስጥ ገብተዋል ነገር ግን አሁን ሁነን ስናስበው መጪ ጊዜ በጣም ልናስብበት የሚገባው ነገር ነው ነዋሪዎቹ የትግራይ ማህበረሰብ አሁንም ጦርነት በወለደው ችግር ውስጥ እንደሚገኙ በመግለጽ ህዝቡ ካለበት ችግር እንዲወጣ መደረግ አለበት ብለዋል ለዚህም የማህበረሰቡ ስነ ልቦና ላይ ትኩረት በመስጠት ወደ መደበኛ ህይወታቸው መመለስ እንደሚገባ የገለጹ ሲሆን ሁሉም ኢትዮጵያዊ የበኩሉን ማድረግ እንደሚገባው ተናግረዋል ትምህርት ቤት ሁሉ ወድቧል ምንም የለም ማለት ነው ምንም ምንም ለትምህርት ቤት የሚበቃስ የለም አሁን ህጻናቹ በቤት ቁጭ ብለው ነው ያሉ አሁን ያለፈው የኩናት የነበረው እሱ ተናገሩ ነው የሚውሉት ህጻናት ሁሉ ትምህርት ቤት እንዲገቡ ትምህርት ቤት እንዲከፈትላቸው የወደመ ትምህርት ቤት እንዲስተካከልልን እንምንመኝ ለእነቶች ደግሞ መቸም ያለፈ አልፈዋል ያለ አሁን ግን ተስፋ ለመቁረጥ ተስፋችን አዘርተን በቃ በደንብ ምኘታችን መግለጥ አለብን ምኘታችን መቀበል አለብን አሁን ተስፋችን ሰላም እንዲሆንልን ልማታችን ተስፋችን ልማታችን እንድናለማ እንዳለፈው ማለት ነው እንደነበረ እንደነበረ ያለፈ ሶስት አመት አራት አመት ያለፈ ስንት ነገር ንሱ ረስተን መቼም መርሰት አይረሳም? ግን እንዴት ሁሎ ይረሳል ብለሽ ነው በቃ ግን መሞኮር ነው መሞኮር እንዲረሳ ማለት ነው በህጻናትም በአረጋውያንም በአካል ጉዳተኞችም የማይታይ ማህበራዊ ችግር የለም ትግራይ ውስጥ ሁሉም አይነት ችግር ነው ያለው የጦርነት የወለደው ማለት ነው ስለዚህ እነዚህ የተጎዱ አካላትን የተጎዱ የማህበረሰብ ክፍሎችን ከችግር የሚያወጣ ተማሪዎች ወደ ትምህርት ቤታቸው የሚመልስ አካል ጉዳተኞች መንከባከብ በሚቻልበት ሁኔታ እነሱን መንከባከብ እንዲቻል ሴቶች አሉ በጦርነት ውስጥ አመጽ የደረሰባቸው ትምህርታቸው አቋርጠው ስንት ችግር ያጋጠማቸው እና እነዚህ ጉዳት የደረሰባቸው አካላት መታገዝ መቻል አለባቸው ወደ ምንድነው ወደ መደበኛ ህይወታቸው እንዲመለሱ ማድረግ ሴት ትግራይ ውስጥ ከአለማዋ ውጭ ነው ያለችው በዚህ ሰዓት መማር የምትፈልግ ከነበረች ከትምህርት ውጭ ነች በሆነ የንግድ እንቅስቃሴ ነግዳ ደህና ሰው መሆን የምትፈልግ ነበረች ከዛ ውጭ ነው ያለችው ስለዚህ ትግራይ ውስጥ ያለው ማህበረሰብ እንደዚህ ጋ እንደዚህ ጋ ይሄ ብሄር ምና የሚለው ነገር እንቶ እንደ ዜጋ ግን ቢያንስ ከችግር ወጥቶ ይሄ ህዝብ ወደ ወደ እድገት የሚባለው በእርግጥ ትግራይ ውስጥ ይሄ ለክጀሪ ወይም ቅንጦት ሊሆን ይችላል እድገት ወደ መደበኛ ህይወት መመለስ መቻል የመንግስት ትልቁ ኃላፊነት መሆን መቻል አለበት ብያምናሉ ጦርነት ለማንም አይጠቅምም ሁሉም ኢትዮጵያዊ በሰላም መኖር ይፈልጋል የሚሉት ነዋሪዎቹ ሁሉም ብሄር ሳይከፋፈል በአንድነት መቆም ይገባል በማለት አስተያየታቸውን ሰጥተዋል ኦሮሞ ሞተዋል አማራ ሙተዋል ትግሬ ምን ሁሉም ሙተዋል ምን ለውጥ ተገኘ በሞት በጨካ መቁረቱ ምን ተገኘ ምን አልተገኘም እና አሁን ለምንድ ነው የምንሞተው ለም አብረን ማንር ምን ነው እግዚአብሔር ኳ ራሱ መሬት የፈጠረ ብዙ ተዋዙ ያለ ለምንድነው ነው እኛ ማንበዛ ጌጥ አማራ ጌጥ ነው ኦሮሞ ጌጥ ነው ትግራይ ጌጥ ነው የትም አካባቢ ቢሆን ጦርነት የመፍትሄ አካል ሊሆን አይችልም ጦርነት የሚፈልጉ አካላት ሊኖሩ ይችላሉ በእርግጥ ግን ከህዝብ አንጻር እኔ ኳሁን የትግራይ እንደ አንድ የትግራይ ሰው ሁኜ ሳውራሽ እናቴ እኔ ተምሬ ሰው መሆን እንደሆንላት ነው የምትፈልገው አባቴ በእሱ በሽምግልናው ዘመኑ እንዳግዘው ጦረው ነው የሚፈልገው ይህ የኔ ፍላጎት የሶማሊያም የሀረሪም የጎጃምም የአሳይታም የየትም በዩ አባት የሚፈልገው ነገር ነው ማንም ሰው ማንም ሰው ልጁ በት እንዲሞትበት አይፈልግም ስለዚህ ለሶማሊያም ለጎጃምም ለጎንደርም ለአደሪም ለወላይታም ለማንም የሰላም ዋጋ ታውቆ ሁሉም ሰው የጦርነት ፍላጎቱ ገጥቶ የሰላምና የእድገት መንገድ ልጆች ተምረ የሚያድጉበት መንገድ ነው መምረጥ ያለበት ከትግራይ ክልል የተነሳው ና ወደ ሌሎች ክልሎች የተዛመተው የሰሜኑ ጦርነት ለመቶ ሺዎች ሞት ና ለብዙዎች መፈናቀል ምክንያት ሆኗል ውድ ተመልካቾቻችን የአርትስ ቴሌቪዥን የሰአቱ ዜናዎች የተከታተላችሁትን ይመስሉ ነበር ከዜናዎቹ ጋር አብስራ ገዛይን ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ